የሴም ወርቅ ከባህር የወጣ አሳ ህይወት እንደማይኖረው ሁሉ ማንም ሰው ከመወደው ሙያ ውጪ መኖር አይችልም። በእውነቱ ለዚህ ቦታ በቆነሽ ብላችሁ ስለመረጣችሁኝ ከልቤ በጣም አመሰግናለሁ። ፍቅርን ምን ሊበልጠው ይችላል? ገንዘብ፣ ስልጣን ወይስ ምን? ፍቅረኛል? ያንቺ ፍቅር ይዞኝ ሰማኛለ? ምርቱን እንዳታቆም። ምን ዝም ትላለ? መልስ እየጠበቅኩ አይደለም እንዴ? ኃላፊነቴን በሚገባ መወጣት ስለምፈልግ ነው። እሺ ጆሮም ለልጅ አልታደርኩ። ማን ስለሆነ ነው እሱ ሰው ጆሮ ላይ ስልክ የሚዘጋው? በቃረስ ለወንዱ ቢያደላል ለሴቱ ቢያደላ ምን አገባኝ? ስልጣን፣ ገንዘብና ፍቅር የሚፋለሙበት የዓለም ፀሐይ በቀለ አዲስ ፊልም ደራሲ ዳንኤል ተገኝ የሴም ወርቅ ቃዱ ተክለ ማርያም አምለሰት ሙጬ ዳንኤል ተገኝ ሙሉ ሰለሞን ዝናብዙ ጸጋዬ ፍቅርተ ደሳለኝ አለባቸው መኮንን መክሌት ገብረየስና ሌሎች አንጋፋና ወጣት ተዋናዮች የተሳተፉበት ድንቅ ፊልም የሴም ወርቅ በዳኒ ሮጎ ማስታወቂያ ስራና ፊልም ፕሮዳክሽን እየቀረበ የሴም ወርቅ